ዛሬ እኔና ቅዱስ እንግዲህ ኢንተርቪው ያደረግን ነው። ምን ይመስላል? በሷሳ በጣም መቀበላል። ስለአገር ኳሱ እንዴት እዚህ እንደመጡ ማንን እንጠይቀስ? አለቀይ ዛሬ ስለኳሱ ምን ትላል? መጀመሪያ ጌም በጣም ጥሩ ነበር በሳንዲያጎና በኦሃዮ መሰለኝ። እሱ ጌም ጥሩ ነበር። ሌሎች ሁለት ጌሞች እስከዚህም ናቸው። ሰላም ነኝ ያለ ነው አይደል ስላሴ? ሜሪላንድ በመገኘት ምን ይስማል? ካምስ ደቂቃ በኋላ እንደገና ይብሎኛል አቶ ስላሴ። አንተ ፋንዲሻ ማን ያመጣህ ለምን መጣህ? ለመፈንዳት ስንት ሰዓት ፈጀብ? 24 አወርስ ይያለ ነው እንግዲህ ፋንዲሻው ኤክስፓየርድ የሚያደርገው ኢትዮጵያ አቆጣጠር ፀሐይ ስትጠልቅ ነው። በዘልማድ ወይ ጅብ ወለደች በመንልበት ሰዓት ይሄኛው ፋንዲሻ ኤክስፓየርድ ያደርጋል ማለት ነው። ምንድነው እየሰጠኛለው? የቅድስት አርሴማ ማህበር ነው። በማህበራችን ብዙ ነገር ይደረጋል። ስለዚህ ሲ አንድ መዝሙር ዘምር እነን ጉባኤ ባርክልን ጌታችን ሰላም ስጠን ፍቅር ስጠን ዛሬ ለው። እንግዲህ አድማጭ ተመልካቾቻችን ዛሬ አቶ ሚካያስ ቼክ ላይ ያደረግ ነው ደሙን። ምን ተሰማ ዛሬ ቼክ ልትደረግ? I'm scared. I don't like needles. ኒኮስ ነው የሚወሰድ ባትፍራ። አምኗቸው አምስቱን እጅ ሰጥቷቸዋል። ሪላክስ አድርግ እየተባልክ ነው። እና እንግዲህ ውጤቱን እዚሁ እናቃለን። በድብቅ ነው የምትሰጡት ወይስ እዚሁ በግልጽ ነው የምትናገሩት? ኖ ኖ ፐርሰናል ነው። በሞባይል ነው የሚላክለት በሜሴጅ? የሌላ ሰው ድንጋ ቢሰጠውስ? እንደዛ አይሆንም። ለዚህ ነው ኮድን ነው። አዎ። ዛሬ ስንተኛ ቀኖት ነው እዚህ ፕሮግራም ላይ ከተካፈሉ? አንድ ሁለት ቀን። ፕሮግራሙን እንዴት አዩ? በጣም ቆንጆ ነው። ጥሩ ነው በጣም። አንድ ሁለት ሴት አይቻለሁ። ይሄ ደግሞ አሁን ሶስተኛ ጊዜ ነው ማለት ነው። ወረቀት ሊሰጡ ይሲሉ ነበር። ምን ነበር? ስለ ዋልድባ ማለት የሚረዳ እርዱ፣ ገዳሙን እርዱ። ሳምሶን ሳምሶን። እንግዲህ ልጃቸው ሳምሶን እየመጣ ነው። ስለ ዋልድባ ምን ገዳም ነው ያሉት? ዋልድባ ገዳም። ዋልድባ ዋልድባ ገዳም ምን ነው? እንግዲህ ልጆት አይቲ ስራ ላይ ሳይሆን አይቀርም። My record label right here. Ya mabrat ene no, ya wonber ene no, ya magaraja ene no. In company on slamtarago min isamal. Badam deserenyal ba ayne setayo wste deserwal. Kesaracho videoch si andu letun sostun tenager aratun amsun sedisun huletun tenager. Ante ke Ethiopia setmata ye karasku zatak yesarat video. Huletenyao video sem yello. Sedisenyao alfanwal. Sedisenyao ne alayachu sedisenya kifel gibuna tamaru. Indet nesh? Ana nesh way. Salam nesh? ማን ነው ስምሽ? ሊዲያ። አማርኛ ትችያለሽ? በደም አማርኛ ትችላለህ? በደም ወይስ ትንሽ? በደም በደም። ጎበዝ ልጅ። ታስታውሰኛለህ? አላስታውስ። ድሮ ያንተ ቤት ግቢ ዘልዬ ማንጎ መሰርከው ልጅ እኔ ነኝ። ያው ባክ። አዎ። አሁን ምን ነው ምትሰራው? ወፈርኩኝ አይደል አሜሪካ ላይ መጥቼ። ድሮ ኢትዮጵያ ከኛ ቤት ማንጎ ሰረቀ። እና ይሄንን ብሰጠኝ ችግር የለም። አማርኛ ትችልም? ትንሽ አሳየን መጠኑ ሳይዙን ንገረን። ምን ያህል መጠን ነው የምትችል? በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ዛሬ እንግዲህ ሬድ ላይን የለበሰችው እንጠይቃታለን። እዚህ ጋር መላጣሽ ላይ ምን ሆነሽ ነው? ጭቃ አዳልጦ ነው ወደቅኩት እያለሽ ነው። ጆሮሽ ሁሉ እዚህ ሁሉ ቆሽሿል። ጆሮሽ ላይ ምናምን እንደዚህ አምሮብሽ ማለት ነው። እስካሁን ያልተጠለብሽው ለምንድን ነው የማታወሪው? አልበላችሁ መሰለኝ። አዎ ራስ አልበላችሁ። ለመጀመሪያ ጊዜ የኢትዮጵያ ቆንጆና ውድድር ተዘጋጅቷል ተብሏል። ለምንድን ነው ዛሬ አልቀረም? I like my business better. I mean ግን እዛ ላይ እኛን ሪፕሬዘንት አድርገሽ ብትቀርቢ ደስ ይለናል። I like representing my own company. እሺ ዛሬ ማንና ማን እየተጫወቱ ነው? እኔ ምን አቃለሁ። ኳስ ላይ ነው የመጡት አይደለ? አይደለም ሊመለከቱ ነው። አበሻን አይቼ ስለማላውቅ የምኖርበት ቦታ አበሻ የለም። የሰው ዘር የለም እያሉኝ ነው? አበሻ የለም። አዎ ገባ ገባ። ኦ ማናሽ ነው? እኔ አንድ ለባሉ ያለው። እንዴት አርገ እንዴት አርጋ ገባ? በምን በመስራቅ በደቡብ በምን አርጋ ገባ? እዛ በዚህ አይደል የመታው? አዎ ታዲያ በእግር ትላለህ እንዴ? አንተ ሲኒ ዛሬ ምን አፈላ? አዎ እንግዲህ ሲኒ እንደሚናገረው ከሆነ አቦል ላይ ደርሻለሁ እያለ ነው። ይሄኛው ግን ጎደለኝ እያለ ነው። ቆይ እስቲ ቺርስ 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 ቺርስ። ከሁሉም ጋር ቺርስ ነው። የማይስማማው ከዚህ ምግብ ጋር ብቻ ነው።